የዕለትና የዘመናት የቀንና የጨለማ ባለቤት ሳይደክም ሁላችን የሚሸከም ቸል ሳይለን ሁላችን የሚሰማ ሳይንቀንና ሳይጸየፈን ሁላችንን የሚቀርብ ከአብና ከመንፈስ ቅዱስ ጋር በኩል የሚመሰገን ያለና ድህና ለማለባት በተወለደው በአምላካችን በመድኃኒታችን በኢየሱስ ክርስቶስም እንደምናረፈዳቸው እንደምናረፈዳቸው እንደምን እስከ ሰዓት ደረሳቸው አሜን የሰራዊት ጌታ ያለው እግዚአብሔር ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ ባደሙ ዙሪያ ሁሉ በፍጥረታት አንደበት ሁሉ የከበረና የተመሰገነ ይሁን። ይሄንን ጉባኤ እግዚአብሔር ይመስገን ከያለንበት ሰብስቦ የሚለውን መዝሙር እንዘምራለን። ወንድም ያየነው ከብሮ በስላሴ ሰጣን እንዘምር። እግዚአብሔር ይመስገን ይችል ቀን ቀድሶ ለሰጠን እግዚአብሔር ይመስገን ይችል ቀን ቀድሶ ለሰጠን ከያለንበት ሰብስቦ ያጋጠሙን ተግዳሮቶች እንደሚከተለው እናቀርባለን። የእምነቱን ስርዓት ማከናወኛና የወንጌል መማማሪያ ቦታን በተመለከተ በዚሁ በጃፓን ሀገር የምኖር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ተከታዮች አብይ ተግዳሮት
ዶግማውና ቆነን ቀነኑን እና ትውፊቷን የተበከ አጥያ የክርስቲያናን ያለመኖር ዋናውና አብይ ችግራችን ነው። የቤታችን የአስራት ልጆች እንደምንሰነበታችሁ እንደምንዋላችሁ እንደምናመሻችሁ እግዚአብሔር ስም ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እግዚአብሔር ፍቃድ በዛሬው ዕለት የምንማማርበት የትምህርታችን ርዕስ ሰው ሆን የሚል ይሆናል። በአንደኛ መጽሐፈ ሳሙኤል ምዕራፍ 2 ከቁጥር 3 ላይ ያለ ኃይለ ቃል ነው። ለአባቶቻችን ለሐዋርያት ዓለምን ዞረው ለማስተማር የሚያስችላቸውን ብርታትና ጉልበት እንዲሁም በእያንዳንዱ ልቦና ውስጥ መልካም የሆነውን የእግዚአብሔርን ቃል ዘርተው 30 60 100 የጽድቅ ፍሬ ለማፍራት የሚያስችላቸውን ጸጋንና ስለ እምነታቸው ስለ ሃይማኖታቸው ለሚያጋጥማቸው መከራ ሁሉ ትዕግስትን እንዲጎናጸፉ ባረገ በአስረኛው ቀን መንፈስ ቅዱስን ይላከላቸው። እግዚአብሔር እነሆ በአንቱ ሰዓትና ደቂቃ በመካከላችን ተገኝቶ ለእኔ ለደካማው ምስጢሩን ሊገልጽልኝ ለእናንተም ለሰማያኑ ሰሚ ጆሮና አስተዋይ ልቦና እንዲያድላችሁ ዓለማትን ፍጥረታትንና ዘመናትን ያስገኘ የልዑል እግዚአብሔር መልካም ፈቃድ ይሆንልን። ትላንት እንደነበረው እኮ አቤት ሀገር ቤት አሁን ፓርቲ አስቸክሮ እዚህ ሀገር ይመጣል አካባቢው ተሰብስቦ ተደግሶ ይህኔ እናንተ እዚህ ናችሁ ጓደኞቻችሁ ሊመሰሪያ አብሮ ከእናንተ ጋር የተማሩ ወይም ደግሞ ሃይስኩል ጓደኛ እኮ ቶኪዮ እኮ ነው ያለው እያለ ሚፎክርብን ይኖራል። ከኔ ጋር አብሮ ሃይስኩል የተማረው ኤሌመንተሪ እኔ ጓደኛ የነበረው እኮ መነኩሴ ሆኖ አሁን ጄኔቫ ነው ያለው ብሎ ሚፎክር ይኖር ይሆናል። አሁን እኔ ሚፎክርብኝ ነው አሁን እናንተ ሚፎክርባችሁ ናችሁ። ምን አቆዩታችን ማለት ነው? ስለዚህ እስካለን ድረስ ዛሬ በተፈጠረ ነገር ተመስገን ብለን ልንኖር ይገባል። ክርስትና ማለት ያ ባለው ነገር አክሴፕት አድርጎ መኖር። ለዚህም ደግሞ በቆሮንቶስ መልእክት ምዕራፍ 6 ላይ ከተመለከታችሁ ክርስትና ማለት ምን ማለት እንደሆነ በሰፊው እንደ ሰርክ መስዋዕት ሆነ ለዘላለም አሜን።